ሶላርቲዮ ስሜ ቢኒያም ይባላል። ቢኒያም ተሰማ ይባላል። የመጣው ከታቦር አንደኛ ደረጃ ትምህርት ቤት ነው። በአዝሎ በአይኖቿ መዳፋርፎ ከጉንጮቿ እንባዋ ይፈሳል ሳያባራ ብቻውን ያወራል ከንፈሯ ለካ ሚስጥሩ ወዲነው ልጅህን ለልጄ ተባብለው እቺ ነፃን ሊድሯት ቤተሰቧም ፈረዱባት አቤቴን ስቃይ ኩነኔ አየየው ወገኔ ባይኖራ ዘመድ ወይ ወገን እናቷም ለሷም አትወገን የዘጠኝ ወር ቤት ግርግዳው አስቻለው ሲሰጥ ለባደው ተስሎ አግኝቷት በፍለጋ ጨፍሮ ሰጣት በሎ አይሎጋ ያው ያው ሽማማዬ እልል በሉለ ጭፈራው ሲደር ለእሷስ የሚቆም የለም አይችሎ ማን ነገር ይጣላል አይጉማ አይ ጉማ አግኝተናል ጮማ አይ ኢዛክ ሽልክ ነዋ አይ አላላይ ጉማ አይ አግኝተናል ጮማ አይ ጉማ ኢዛክ ሽልክ ነዋ አይ ጉማ አቤት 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 ሆ ቤት የሴሊ ስቃይ አቤት አባቷ ይዘታ ወራሽ አትሽሽ የለም የጉምዳ ስራ ያፈራው ቀየው ያሳደገው በስደት ሄደ ያስነካ እናቱ አባቱ ይወቀሱ ይደርሰለም ወይ ለድግሱ ወልደዋት ለዚህ ሲያደርሷት ምን ነው በአግባቡስ ቢድሯት በላይለጋ በልታ ኃይሎጋ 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 ሰጠርጋ ቤቷ አምኖበት ሆና ሲድራት አባቷ ያሆ እንኳን ደስ አለ ነው ዛሬ ነው ደግሞ እሺ ቢኒያም ያው እንደመጀመሪያዎቹ ቀደም ሲል እንደቀረቡት ልጆች እኔም ጥሩ አስተያየት ነው ያለኝ። ይሄ ትልቅ ማህበራዊ ኢሹ የተነሳበት ሙዚቃ ነው። ብዙ ደሞ ራውንዶች አሉት። ብዙ ድምጻያን ናቸው የሚጫወቱት። የነሱን ሁሉ በተለይ ደሞ መሃል መሃል ላይ ኢፌክት የሚመስሉ ሰዎች የሚናገሯቸው ሁሉ አሉ። እነሱን ሁሉ በተቻለው መጠን ከሙዚቃው ስሜት ሳይወጣ ለመጫወት ሙከራ አድርጓልና በጣም ልታበረታቱት ይገባል። አንዴ አጥብቁልኝ። እሱን የሚያዩ ለሌሎች እንደምንለው እሱን የሚያዩ መምህራን፣ እሱን የሚያዩ የሙዚቃ አካላት፣ እሱን የሚያዩ የኪነ ጥበብ ሰዎች አሁንም እዚህ ክልል ውስጥ ካሉ ሊያበረታቱት ይገባል። ልጆች ይበረታታሉ። የነገ ትልቅ የሙዚቃ ተስፋዎቻችን እነሱ ነው የሚሆኑት። በማንኛውም ዘርፍ ላይ ልጆች ናቸው ትልቁን ቦታ የሚይዙትና በኩል የተለየ አስተያየት ከሌለ በስተቀር ዙሩም ቢመጥን ክፋት የለውም።